ጋብቻና ፍቺ በአዲስ አበባ ካራዳ ንባር መጠቀሻዎች አንዱ የትም ይተከላል ፍቅርና ድንኳን የሚል የዘፈን ስንኝ ይገኝበታል። አንዳንዴ ፍቅር ዘመንን የሚሻገር ጉዳይ ሳይሆን እንደ እለት እንጀራ ይታያል። ፍቅር በቅጽበትም ይሁን ሰንብቶ ወደ ጎጆና ትዳር ከፍ የሚለው የጣፈንታና የህልዋ ግዳጅ ሲስበው ነው ተብሎ ይታመናል። የብዙ ስኬታማ ትዳሮች መነሻ የአንድ ቀን እይታ አሊያም የድንገት ሰላምታ ሊሆን ይችላል። ለአመታት የተጠኑና የታሰበባቸው ጋብቻዎች ደግሞ ገና ከማለዳው የንትርክና የጥም መድረክ ሆነው ያስታራቂንና የዳኛን ብላት ፈትነው በፍችና በቁጭት ይተናቀቃሉ። ባራዳ ተውፊት ውስጥ በቅጽበት ፍቅር ተጀምረው ጥቂት ከዘለቁ በኋላ ያስታራቂና የዳኝነትን ሚዛናዊነት ፈትነው ካለፉ ብዙ ጋብቻዎች መካከል የአንዲት ጠጅ ነጋዴ ኮማሪትና የአንድ ሲራራ ነጋዴ ጋብቻ ይገኙበታል። የሁለቱ የጋብቻ ግንኙነት ሲራራ ነጋዴው ኮማሪቱ ቤት ጠጅ ለመጠጣት በገባለት ይጀምራል። ነጋዴው በሴትዮዋ ውበት በመማረኩና እሷም ወንድ እንግዳ ተቀብላ እንደምታስተናግድ በማወቁ በመጀመሪያው ዕለት ሁለት የማሪያ ትሬዛ ብር ከፍሎ የእንግድነት ፈቃድ ያገኛል። የመጀመሪያይቱ ሌሊት ሁለቱን በማፋቀሯ ሰውየው በማግስቱ ሴትዮዋን አልተሰናበታትም። ይልቁንም ከሷ ጋር ሰንብቶ ቤተኛ ሆነ። ቆይቶም አባወራ ሆነ። ፊርማና ቀለበት የሌለው ጋብቻ ተመሰረተ። ቀናት ሳምንታት ወራት እየሆኑ በሄዱ ቁጥር የሰውየው ፍቅር እየጨመረ ስስትና ቀናት ይስማው ጀመር። ይሄኔ እርሱ በፍቅር የተንበረከከላትን ሴት ማንንም በመሸታ ሰበብ እየመጣ እንደሚመኛትና እንደሚጎበኛት ማሰብ አንገሸገሸው። በኋላም የጠጅ ንግዱ እንዲዘጋና እሷ የቤትም ቤት ሆና እንድትቀመጥ አዘዘ። እሷም ተስማምታ የትዳር ኑሯቸውን ቀጠሉ። ሆኖም ቆይታቸው ከአንድ አመት በላይ ቢያልፈው ልጅ ለማፍራት ሳይታደሉ ቀሩ። ይሄኔ ነጋዴው ዘመዳቸው ወልበል የለው ጋብቻ ኮማሪት ቤት ወዶ ገባ በመሆኑ ሲቆጩ የቆዩት ቤተሰቦቹ ሴትዮዋን እንዲፈታት በነጋ በጠባ ይወተውቱት ጀመር። ከዚያም ያ ፍቅር የሞላበት የሁለቱ ኑሮ ተናወጠ። በመጀመሪያ ዘመዶቹን ምን አገባችሁ ይል የነበረው አባወራ ቀስ በቀስ የትዳር ጓደኛው ለሱ ደረጃ የማትመጥን እንደሆነች ይስማው ጀመር። ከአምስት አመታት በኋላም አባወራው በፍች ቆረጠ። እመቤቲቱም በውሳኔው በማዘን በአማላጅና ባስታራቂ ሞከረች። ሳይሆንላት ቀረ። ከዚያም ፍትህን ፍለጋ ወደ ዳኛ ሄደች። ጋብቻዋ የ80ና የፊርማ ስላል ነበረ እንደሚስት እንደማትቆጠር ነግራው ተመለሰች። እሷ ግን የቀድሞ ኑሮዋን አናክቶ ተገፊ ያደረጋትን ፍቅሯንና ቅንነቷን እያሰበች ፍትህን ከመሻት አልቦዘነችም። የዳኞችን የስልጣን ልክ ተከትላ ከንጉሱ ከዳግማዊ አጼ ምኒልክ ችሎት ደረሰች። ይሁን እንጂ የንጉሱ ብይን ከበታቾቻቸው የተለየ አልነበረም። ሆኖም ንጉሱ ፍትህን አፈቃትን ተበዳይ ሴት አውላላ ላይ መተው አልታያቸውም። ፍርድ የሚሰጡበት ብልሃት ጠፋቸው እንጂ የሴትዮዋን መበደል ሳያዩ አልቀሩም። በመጨረሻም በብልህነታቸውና በአስተዋይነታቸው ይታወቁ ወደ ነበሩት ፊታውራሪያቸው ወደ ሀብተ ጊዮርጊስ ዲነግዴ ላቋት። አባ መላ በሚል ቅጽል ስም የሚታወቁት ሀብተ ጊዮርጊስ ከሳሽና ተከሳሽን ጎን ለጎን አቆመው በታዛቢዎች ፊት መጠየቅ ጀመሩ። ሴትዮዋን የጋብቻው ውል እንዳላት ጠይቀው ጋብቻው የውል እንዳልነበረ በማመኗ አባ መላ ሴትዮዋ የሚስትነት መብት እንደሌላት ለመበየን አላቅማሙ። ይህን ጊዜ ፍቺ ጠያቂው አባወራ በአክብሮት እጅ እየነሳ በአሸናፊነት ደስታ ይጥለቀለቅ ጀመር። ወዲያውም አባ መላ ወደ ሰውየው ዞር ብለው ከዚህ ሴት ጋር የመጀመሪያ ቀን ስታደር ስንት ከፈልካት ሲሉ ጠየቁት። 2 ብር አለ ያቺን ሁለት የማሪያ ቴሬዛ ብሩን አስታውሶ። ከዚያም ምን ያህል ጊዜ አብራችሁ ቆያችሁ የሚል ጥያቄ አስከተሉ። ሰውየው ደስታውና ፈንጠዝያው ቀስ እያለ ወደ ስጋትና ፍርሃት ሲቀየርበት እየተሰማው 5 አመት ሲል መለሰ። ወዲያው አባ መላ እንግዳው ለ5 አመት ለእያንዳንዱ ቀን 2 ብር እንድትከፍላትና ፍቺው እንዲፈጸም ወስነናል ሲሉ ፍርድ ሰጥተው ችሎቱ አበቃ።
በዚች በቀድሞ ያራዳ ኮማሪትና በኋለኛው የቤት መቤት ትዳራ ወዳደቅ ውስጥ የሚታዩት ድፍጭ ምክንያቶች ነክሶ ማውጣት ይቻላል። እነርሱም በኪቱውክ ሳይኖር በድንገት ወደ ጋብቻ ማምራት፣ በትዳር ውስጥ ልጅ መውለድ አለመቻል፣ የቤተሰብ ወይም የዘመድ ጣልቃ ገብነት የሚጠቀሱ ናቸው። ይህ በበርካታ የአዲስ አበባ ደራሲያን ሲተረክ የኖረ ተረክ መተረክ ብቻ ሳይሆን ዛሬም እየተኖረ ያለ እውነት ነው። ፍቅርና ትዳር የሚያብቡትን ያህል የሚረክፉበት አጋጣሚ ብዙ ነው። የፍቺ ሙግቶችና ችሎቶች ዛሬም አሉ። ልዩ ልዩ የምርምር መዛግብት እንደሚያሳዩት ዛሬ በዓለም ላይ የተፋሽ ጥንዶች ቁጥር በማሻቀብ ላይ ይገኛል። በተመሳሳይ ሁኔታም በኢትዮጵያም ሆነ በአዲስ አበባ የፍቺ መጠን ጨምሯል። በአንድ እንግሊዝ የከፍተኛ ትምህርት ተቋም መጽሔት የታተመ የጥናት ጽሑፍ እንደሚጠቁመው በኢትዮጵያ ከመቶ ጋብቻዎች 45ቱ ከወራት እስከ 30 ዓመታት ባለው ቆይታ ውስጥ ለፍቺ ይበቃሉ። የአዲስ አበባ መስተዳደር ምንጮች የሚጠቅሱ የተለያዩ ጥናቶች እንደሚጠቁሙት ከአራት ዓመታት በፊት በከተማው ተመዝግበው በሕጋዊ አካሄድ የተከናወኑ ፍቺዎች ብዛት 2543 ያህል ነበር። ይህም ማዝ ይሆናል ተብሎ ከተጠበቀው በ128 ከመቶ ብልጫ ነበረው። ብዙ የምርምር ሰነዶች እንደሚጠቁሙት የፍቺ ምክንያቶች የተለያዩ ናቸው። ከነዚህም ማዕከል በአፍላ የወጣትነት እድሜ ጋብቻ መመስረት፣ በጋብቻ ውስጥ ልጅ መውለድ አለመቻል፣ የመተዳደሪያ ገቢ ማጣት፣ ለሰርግ ድግስ ከአቅም በላይ በሚወጣው ወጪ ሳቢያ የሚፈጠረው ኪሳራና ዕዳ የሚያስከትለው የገንዘብ ችግር በዋነኝነት ይጠቀሳሉ። የብዙ የአዲስ አበባ ባለትዳሮች ጋብቻ ከመፍረስ እንዲድን ወይም ፍቺ የማይቀር ከሆነ አግባብ ባለው ሕጋዊ መንገድ እንዲያበቃ ሕጉና የሕግ ባለሙያዎች የሚያበረክቱት ድርሻ ከፍ ያለ ነው። ጋብቻ የማህበረሰቡ መሰረት የሆነ ተቋም በመሆኑ በሕግ እንዲሁም ማህበረሰባዊና ባህላዊ ተቀባይነት ባለው አኳኋን እንዲመሰረት ይጠበቃል። ጸንቶ እንዲቆይም ሕጋዊ ጥበቃ ይደረግለታል። ጋብቻ በሁለት ተጋቢዎች መካከል በመልካም ፈቃድና ስምምነት የሚፈጠር በመሆኑም ከመካከላቸው አንደኛው አብሮ ለመኖር ፈቃደኛ መሆን በማይችልበት ጊዜ ፍቺ ሊፈጸም እንደሚችል ሕጉ ይደነግጋል። በተለይም የፍቺ ፍላጎት በባለትዳሮች መካከል ሲከሰት ፍቺን አቀላጥፎ እንዲፈጸም መደረጉን በሚመለከት ባለሙያዎች አስተያየት አላቸው። እንደ ሕግ ባለሙያ ስመለከተው ጋብቻ ለማፍረስ የከበፊት አስገዳጅ ምክንያቶች በቂ ምክንያት የሚባሉ መኖር አለባቸው። እነዛ ከሌሉ በሚከለከልበት ሁኔታ ነበር። ስለዚህ ጋብቻ መስረት ቀላል አይደለም፣ ማፍረሱም ከዛው አንጻር ራሱ ቀላል አልነበረም፣ በቂ ምክንያት ያስፈልግ ነበር። አሁን ያ ቅድመ ሁኔታ መነሳቱ ምንድነው? በጋብቻው መቀጠል የማይፈልግ አንዱ ተጋቢ በሌላ አይን መመዘን ሳያስፈልገው በራሱ በቂ ምክንያት አለኝ ብሎ ካመነ ያንን በሕግ ፊት አቅርቦ ፍቺ ሊያስወስን ያን እንደ ምርጫ የሚያየው ከሆነ የመጨረሻ አማራጭ ነው ብሎ የሚወስን ከሆነ ያንን ለማሳካት ቀላል ሆኖለታል። ሕጉ ይህንን ሁኔታ አመቻችቶለታል። እና እንደ ባለሙያ እነዚህ የቅድመ መስፈርቶች መነሳታቸው በፊት አሁን እንበል እኔ አንድ ተጋቢ ጉዳይ ቢይዝ ያንን በቂ ምክንያት መኖሩን ለፍርድ ቤቱ ካላስረዳውና ፍርድ ቤቱ ካላመነበት በስተቀር ደንበኛዬ ፍቺ ሊያገኝ አይችልም። ስለዚህ የነዛን ቅድመ ሁኔታ መኖራቸውን የማስረዳት ኃላፊነት የጋብቻ ይፍረስ ጠያቂ ወገን ስለሆነ የሕግ ሂደቱ የተራዘመ እና ደግሞ ያ በቂ ምክንያት የሚባለው ካልተሟላ በዳኛው አይን ከሌለ እና በሕጉም መሰረት በዝርዝር ከተቀመጡት ውስጥ ከሌለ መወክለው ደንበኛ ምንም እንኳን ጋብቻውን ለማፍረስ በሱ አይን በቂ ምክንያቶች ቢኖሩም ተቀባይነት ስለማያገኝ አስቸጋሪ ሁኔታ ውስጥ ነው የሚኖረው ማለት ነው። ሳይፈልግ ትዳር ውስጥ ሊቆይበት የሚገደድበት ሁኔታ ነበር። እነዚህ ቅድመ ሁኔታዎች ደግሞ አሁን እንደ ሰው ሆኜ ሳየው ደግሞ እንደ ማህበረሰቡ ሳየው ደግሞ ሰው እንዲሁ ከአካባቢሽ እንደምታዩ የሆነች ትንሽ ችግር ስታጋጥም ትንሽ አለመግባባት ከገንዘብ ጋር ተያያዘ ሊሆን ይችላል፣ ከቤተሰብ ጋር ይሄ ያው ተጋቢዎች እነሱ ብቻ አይደሉም የሚዋሃዱት፣ ቤተሰቦቻቸው ነው የሚዋሃዱ እና ምናልባት የአንደኛው ወገን ጣልቃ ይገባል
የአንደኛ ወገን ወላጆች ጣልቃ ይገባሉ እና በዚህ ምክንያት አለመግባባት ይፈጠራል። ከጓደኛዎች ጋር ከአንዱ ተጋቢ ጓደኞች ጋር በተያያዘ የሚፈጠር አለመግባባት አለ። ከተጋቢም ባህሪም ጋር ተያይዞ የሚፈጠሩ አነስተኛ የሚባሉ አለመግባባቶች አሉ እና በቀላሉ መፍትሄ ሊያገኙ ሲገባ በእነዚህ ምክንያቶች ጉዳዮች ወደ ፍርድ ቤት እየሄዱ ያው ምክንያትም መጠየቅም ስለማያስፈልግ ምንም እንኳን ፍርድ ቤቶች የማሰላሰያ ጊዜ ብለው ጊዜ ለተጋቢዎቹ ጊዜ ቢሰጧቸው በቂ ነው አይደለም የሚለውን ወይም ምክንያትም ለመጠየቅም ራሱ በህግ መብት ስለሌላቸው ተለያዩ ጋብቻዎች በቀላሉ እየፈረሱ ነው ሊታረሙ ሲችሉ በጊዜው ያለመግባባትና በእልህ ውስጥ በመግባትና ከዛ አንጻር ችግር አለውና ማህበራዊ ቀውስ እንኳን ባልለው ቀላል በማይባል መልኩ ግን ችግሮች እየተፈጠሩ ነው። የፍቺ ፍላጎት ሁሉ በእውነት ከልብ የመነጨ ነው ወይ የሚለውን ጥያቄ ማንሳት ብዙ ትዳሮችን ከመፍረስ ቤተሰብንም ከመበተን ሊያድን እንደሚችል ባለሙያዎቹ ይናገራሉ። አንድ በጋብቻ ጉዳይ ላይ የሚሰሩ የህግ ባለሙያ በስራ ላይ ያጋጠማቸውን ሲናገሩ ፍቺን አጥብቀው ከጠየቁ በኋላ ፍቺው በህግ ተቀባይነት ማግኘቱንና ብያኔ መሰጠቱን ሲያውቁ መልሰው የሚጸጸቱና የሚቆጩ እንዳሉ ገልጸዋል። አልፈው ተርፈውም ከተፋቱ በኋላ ወላው አድረው ወደ ዳግመኛ ጋብቻ የተመለሱም እንዳሉ ይናገራሉ። እዲህ በጥብቅና ስራ 89 አመት ነው ይያለው በዳኝነት 8 ተመሰርቻለሁ። ለተዳር መፍረስ ትልቁ ምክንያትም ሆነው አለመቻቻል ብቻ። እውነት ካጋጠሙኝ ነገሮች አንድ ጊዜ ፍቺ ጠየቀች። ፍቺ መጠየቁ ሊያስከትል የሚችለው ነገር አልተረዳች ይሆናል ወንም የሶስተኛ ወገን ግፊት ሊሆን ይችላል። ችሎት ላይ ከዛሬ ጀምሮ ተፋታችኋል ሲባል ያለቀሰች ልጅ ትስትለኛለች። ስማቸው ማንሳት አልፈልግም። በዚህ በቅርብ ጊዜ ውስጥ የ54 አመት እድሜ የጋብቻ እድሜ ያላቸው ባልና ሚስት በመጀመሪያ ደረጃ ፍቺ ተወስኖ በከፍተኛ ፍርድ ቤትም ጸንቶ ጠቅላይ ፍርድ ቤት በጣም ለማመስገናቸው ወዳለው መዚህ አጋጣሚ የገሌ ባለላቸው መልሶ አስታርቋቸዋል። የዚህ ጋብቻ ፈርሶ እንደገና የመገንባቱ ነገር መንስኤው የነበረው ልጃቸው ነው። ስለዚህ ባልና ሚስት ዘመድ አዝማድን ጓደኛን ጎረቤትን ምንም ይሁን ምን በትዳራቸው ውስጥ አልቃል ገባ ያስፈልግም ማንንም ለገባ ያስፈልግም። ሁለታቸው ተቻችለው ተነጋግረው ከቆዩ እርግጠኛ ነኝ ጋብቻ በቀላሉ አይፈርስም። ወሬ በመስማት እንደተብያለው እንዳተብያለው በሚሉ ምክንያቶች ነው ብዙን ጊዜ ጋብቻ የሚፈርሰው። እናም ከመገባ ተዝናንተው የመኖር ፍላጎት ከመምጣቱ አኳያ ጋብቻ ለፈርስ ሲፈርስ እናያለን። ግን ትልቁ ነገር መቻቻል ነው በጋብቻ ውስጥ ማንንም ፍጹም አይደለም። ስለዚህ እንደዚህ አይነት ነገሮች በጋብቻ መፍረስ ምክንያት ሁለቱም ተጎጂ ናቸው ኢኳሊ ተጎጂ ናቸው ሁለቱም። ስለዚህ ሁለቱም ኢኳሊ የሚጎዱ ከሆነ ጉዳቱ የጋራቸው ከሆነ ጋብቻቸውን ስቴብል አድርገውንም ቋሚ አድርገው እንድቆየ ማድረጉ ሐላፊነት ደግሞ የሁለታቸውም ይሆናል። ተጠቃሚም ተጎጂውም ራሳቸው ስለሆኑ ማለት ነው። ጋብቻ ለእድሜ ልክ የሚገቡበት ኮንትራት ነው። በጊዜያዊ ብስጭትና ከልብ ባልመነጨው ውሳኔ በመነሳሳት ሊያፈርሱት አይገባም ሲሉ የጋብቻ ህግ ባለሙያዎች ይመክራሉ። ነገር ግን በብዙ ጥቅል ምክንያቶች ወደው የገቡበትን ቤት ለማፍረስ የሚገደዱት ጥቂት እንዳልሆኑ ይጠቁማሉ። ባለሙያዎቹ ከደንበኞቻቸው ጋር ከነበራቸው ግንኙነት በመነሳት የተረዷቸው የፍቺ ምክንያቶች የራሳቸው መልክ አላቸው። የተለያየ ምክንያት ያጋጥማል። አንዳንድ ጊዜ በግልጽ የሚያነግሩ ደንበኞች ይኖራሉ። ትክክለኛ ትዳሩ እንዲፈርስ የፈለጉበትን ምክንያት በግልጽ የሚነግሩ ማለት ነው። አንዳንዶቹ ደግሞ የተለመዱ ምክንያቶችን የሚሰጡ በስራ ምክንያት ሊሆን ይችላል። በጸባይ አብሮ ለመኖር የማያስችሉ ጸባዮች ከአንደኛው ተጋቢ ወገን የመታየታቸው ሊሆን ይችላል። የቤተሰብ ጣልቃ ገብነት አለ። በተለይ የቤተሰብ ጣልቃ ገብነት አለ። በተለይ አንደኛው ወገን ነፃ ሆኖ ወደ አንደኛው ቤተሰብ ጋር ተጠቃሎ በሚገባበት ጊዜ የራሳቸው መኖሪያም ነው ሳይኖራቸው ወይስ ሚስት ወይ ባል አንደኛው ቤተሰብ ጋር በሚገባበት ጊዜ የዛኛው ቤተሰብ ያጫን ያሳድራል አንደኛው ሌላኛው ተጋቢ ላይና እነዚህ ምክንያቶች አሉ። የገንዘብ ጥያቄዎች አሉ። በአግባቡ አይደጉም ቤቱን ልጆቹን በአግባቡ ያስተዳድርም በሴቷን በኩል እንደዚሁ እሷ ለቤቷ ትኩረት አትሰጥም። ስለዚህ እንደዚህ አይነት ነገሮች ይነሳሉ። ይሄ ከጾታዊ ግንኙነት ጋርም በተያያዘ ብዙ ሰው ይሄንን ግልጽ አድርጎ ባይናገርም ያው ግን እነዚህ ምክንያቶችም አሉ። እንዲሁም
አለመተማመን ማለት ከምንድነው በለዋ መንዘራነት ነው። ከዛ ጋር በተያያዘም የሚነሱ ምክንያቶች አሉ። እሱ ሌላ ቦታ ሄዷል፣ እሷም ሌላ ቦታ ሄዳለች፣ እንደዚህ በሚል ብዙ ጊዜ የሚነሱት እነዚህ ናቸው። ግን በተለይ ከጾታ ግንኙነት ጋር በተያያዘ ግን አብዛኛው ሰው ደፍሮ አይናገርም። ያው ሌሎች ምክንያቶች ነው የሚያቀርበውና ትክክለኛ የጋብቻ መፍረስ ምክንያት ይህ ነው ለማለት ይሄ ድብቅነት ስላለ በርግጠኛ ሆኜ እንደዚህ ነው ልል ባልችልም አብዛኞቹ አሁን የተቆስቋቸው ናቸው። ይህ እንደ ህግ ባለሙያ ሲታይ አሁንታዊ አስተያየት የሚሰጥበት ጉዳይ እንደ ማህበረሰቡ አባልና እንደ ሰው ሲታይ ደግሞ ሌላ መልክ ሊኖረው ይችላል። ትዳር በፈቃደኝነት የሚገቡበት ተቋም ስለሆነ ከግዴታ ጋር ሊቆራኛ ይገባውም ማለት አስቸጋሪ ሊሆንም ይችላል። እንደ ህግ ባለሙያ ተገቢ ነው የሚል ብያኔ የሰጠው ሰው እንደ ማንኛውም ሰው ደግሞ ጉዳዩን ሲመለከተው ሌላ አቋም ሊኖረው የማይችልበት ምክንያት የለም። ብዙ ጊዜ ለኛ አሁን እንደ ባለሙያዎች ፐርሰናል ስለሆነ ይሄ ጉዳይ ለፍጭ ጠያቂዎች ለምሳሌ ይሄን አንጠይቅም። እኛ ምንድነው ብዙ ምክንያት ይኖራቸዋል በርግጥ። በግልጽ ግን እኛ ማስፈር ስለማይጠበቅብን በፍጭ ጠያቄ ላይ በዚህ ምክንያት ልፈታው ፈልኩ ወይ በዚህ ምክንያት ልፈታት ፈልኩ ብለን የማስፈር ግዴታ ህጉ ስላላስቀመጠ አንጠይቃቸው። ሊነግሩንም ቢችሉ ብዙም ኢንፋሲስ አናረግበትም። ግን ፐርሰናል የሆኑ የግንኙነት ችግሮች ሊኖሩ ይችላሉ። አብዛኛውን ጊዜ ከደመኞቻችን የምንሰማው የገንዘብ የንብረት አስተዳደር፣ የልጆች አስተዳደግ በብዛት እነዚህ ነገሮች ምክንያት ይሆናሉ። ሌላው ደግሞ ያው መራራቅም ምክንያት ሲሆን እናያለን። ለምሳሌ በኑሮ ሁኔታ አንዱ እዚህ ሀገር ሲኖር ሌላው ከሀገር ውጭ ከሆነ በአካባቢና በቦታ አለመገናኘት ወደ ፍቺ ሲያመራም እናያለን። እና እነዚህ ምክንያቶች ለእኛ ብዙ ጊዜ ይደርሱናል። ያው ዞሮ ዞሮ ግን ፐርሰናል የሆኑ ምክንያቶችን የግል የሆኑትን ነገሮች ለፍርድ ቤት ጥያቄ አናቀርብባቸውም። ግን አንዳንድ ጊዜ ለምሳሌ ካሳ ሊጠይቅባቸው የሚገቡበት ጉዳይ አንድ ሰው ፍቺ ሊጠይቅ ይችላል። ፍቺ የጠየቀበት አግባብ ምናልባት ከዛኛው የትዳር አጋሩ የደረሰበት በደል ሊኖር ይችላል። እንደዚህ አይነት በደሎች ለምሳሌ የተለያየ ከትዳር አጋሩ ውጪ ከሆነ ሰው ጋር ግንኙነት አድርጓል ወይም አድርጋለች የሚል በቂ ማስረጃ ካለው ፊዚካል አታክ አቢዩዝ ሊያደርግ ይችላል አንድ ሰው ኢሞሽናሊም ፊዚካሊም ቨርባል አቢዩዝ ሊኖር ይችላል። በቃላትም በስ ስሜትን የሚጎዱ ነገሮችን መናገር፣ አካልንም ጥቃት ማድረስ፣ እነዚህ ነገሮች ወንጀልም የሚባሉ ድርጊቶች እስከ መፈጸም ተደርሶ ወደ ፍቺ የሚያመራ ጊዜ ካሳ ለመጠየቅ ይረዳል። ተፋቺው ወገን ካሳ ይገባኛል ብሎ ፍርድ ቤትን መጠየቅ ይችላል። ስለዚህ ለእነዚህ ጥያቄዎችን መጠየቅ አስፈላጊ በሚሆንበት ሰዓት ላይ እነዚህ ምክንያቶች ልንጠቅሳቸው እንችላለን። ግን እነዚህን ስንጠቅሳቸው ከመሬት ተነስተን ሳይሆን አሳማኝ ማስረጃ በምናገኝበት ሁኔታ ሲሆን እንጂ ከዛ ውጪ ምክንያቶቹ በጣም ብዙ ናቸው።